السلام عليكم ورحمة الله وبركاته. ودي شانالي بتسويتش، انديت ناتشو اللي سلام ناتشو هيني قهو اللي سلامنا والحمد لله. انديت ناتشو بطا هم تتأففتنا الهبايبي، انديت ناتشو سلام ناتشو هاي قديش شاء الله يا الموتى سيقناني يا ليهو اللاتشو في وسايد تسب باقات عمي تتأففتن نبر. الحمد لله رب العالمين مجلس انت قناين تنال دقمو انا انديت ناتشو الدنيا. ودي شانالي بيتسويتش، انجديش لا شانالي اديس كوناتشو وشانالي لايك شير سبسكرايب بمادرك بيتسو فونوين اندهم ديگمو نبار متبرتاتوين كلب عمسكنا اللهين. يو هولي تسفاس قراج بيهونم كن بالله تسفاي قراج ان شاء الله. يو هوني تاوش يتمشاتش عدي لما هون بيتش ان شاء الله هلو نقر لخيرنا كودي الله سلوانا هلو. እና እንግዲህ ዘላቂነት ካለው ኢንሻአላህ መጥቻለሁ። እንዲሁም ደግሞ የሚቋረጥም ከሆነ ያው አጥጋቢ አይደለም፣ ብዙ ፕሮሰስ አለው። አሁን የመጣሁበት ይሄው ኢንተርኔቱ ምናልባት ስልኩ ከገፈለ እንዲሁም ደግሞ ሸበካ የሌለበት ቦታ ከሆነ እንደዚህ ስልክ ካናገርንበትም ያው አይሰራም እና ይሄ ነገር ስላለ እንግዲህ ኢንሻአላህ በዚሁም የሚቀጥል ከሆነ ያው አዳዲስ ነገሮች ጋር እንገናኛል። እንግዲህ የእህት ትዕዛዝ ከመዘጋቱ በፊት ያዘዘች የተሰራላት የፍራሽ ልብስ በጣም የሚያምሩ ወላሂ ነው የምላችሁ፣ በጣም ነው የሚያምረው። ስልኬ ግን የነካሁት እኔ እንጃ ብቻ እምቢ ብሎኝ አሁን ራሱ የግድ ነው የገባሁት እና ከለሩ በጣም የሚያምር አብሽ ከለር ነው፣ በጣም ነው የሚያምረው። ሀቂቀተን የፍራሹ ልብስ ከሚገባው በላይ ያምራል። እንደዚሁም ምንጣፉንም በእኔ ምርጫ ነው። በአካል ስታየው ልጅቱ እንደምትደሳበት ተስፋ አደርጋለሁ። እንዲሁ በእርግጠኝነት ያምራታል ብዬ አስባለሁ። ያው የሚያጣቅመውን ስላለች ለዚህ ምንጣፍ ለዚህ ፍራሽ ልብስ የሚያጣቅመውን የምንጣፍ ነው የገዛሁላት። በጣም ነው የሚያምረው። ይኸውላችሁ በጣም አማካይ ከለር ነው። ጥቁር ጥቁር አለው፣ እዚሁም እንደዚሁ በመካከል ጥቁር ጥቁር አለው። እንደዚሁም ደግሞ በቃ አብሽ ከለር ለሆነውም በቃ በጣም ነው የሚያምረው በጥቅሉ ማለት ነው። እና ይሄ ምንጣፉ ስልኩ ቪዲዮውን ራሱ እንደስከ ዛሬው ሙሉ አላደረገልኝም። ይሄ ምንጣፉ 2x4 2x3 የሚባለው ነው። ያው 2x4ቱ ይበዛብኛል ስትል 2x3 ነው ምንጣፉ ማለት ነው። በጣም ነው የሚያምረው። በዛ ላይ ደግሞ የፍራሽ ልብስ ማች የሚያደርግ ነው። እንግዲህ ሌላ ከለር አላጣቀመልኝም፣ ይሄኑ ነው ያገኘሁት የሚያጣቅም ብዙ ከለር ሞልቷል፣ ግን ይሄ ጋር አይቀራረብም። ስለዚህ ይቀራረባል ብዬ ያሰብኩትና ያመሳስለዋል ብዬ ያሰብኩት ይሄ ነው። ውበቱ ራሱ ልዩ ነው። በአካል ሲታይ የፍራሹ ልብስ በጣም ነው የሚያምረው። ማሻአላህ። አንደኛ አሁን ላይ ዳመና ነው፣ በደንብ አይታይም። እና ይህ ዋጋ ደግሞ እንደዚሁ እየተናገርሽ ስለምትሉኝ በፊት ነው፣ ከኢንተርኔቱ ከመዘጋቱ በፊት የተገዛ ነው። ይሄ ምንጣፉ 2x3 ነው፣ 4000 ብር ማለት ነው። 4000 ብር እንግዲህ ጊዜ ስብሓንላ። እኔ ብታምኑም ባታምኑም ይህ ምንጣፍ ከሀገር ስገባ እዚህ ስገባ የገዛሁት 2x3ን 1250 ብር ነበረ። ስብሓንላ። እና ያው ጊዜ እንጃ ይገርመኛል ማለት ነው። እና ይህንን ይመስላል። እንዲሁም ይህ የፍራሹ ልብስ በጣም የሚያምር ነው። እኔ ለእሷ ለማሳየት ብዬ እንጂ አላለበስኩትም። ላውን ላውን እንደዚህ የምታየች ከሆነ አላለበስኩትም። ካለበስኩት በጣም ውበት አለው። መልኩ ራሱ በጣም አሪፍ ነው። ቤቢም አሰርታለች። ያው ቤቢውን ግን አልብሼ ያላሳየኋት ለልጅቱ ሌው ብላኝ ነው አልብሼ ያላሳየኋት። እንዲሁም ያላሳየኋችሁ ያው ቤቢው ገና ስላልተገዛ እኔ ደግሞ አጋጣሚ ከቤቴ ቤቢ ትራስ የለኝም፣ አልጠቀምም። ለዛ ነው። እና ይህንን ይመስላል። ዞሮ ዞሮ እንግዲህ አረቢያ መጅልሱ በጣም የላቀ ስለሆነ ዋጋው አልሐምዱሊላህ ረብልዓለሚን። ለዱንያ መጠቃቀሚያ እንደዚህ ካለ ከበቂ በላይ ያምራል። ዋናው ነገር የሆነ ነገር በውድ መግዛት አይደለም ቤት የሚያስውበው፣ ዋናው ነገር በጽዳት መያዝ፣ ያንን በአግባቡ መያዝ በጣም ከመጥን በላይ ያሳምረዋል። ወላሂ ማሻአላህ። በአሁን ላይ ኒንጃ ቤታችንን በቀላሉ ውብ የምናደርግበት ሰዓት ነው ያለው። ማሻአላህ ያለውም ያን የአረቢያ መጅልስ ምናምን ቢጠቀም ችግር የለውም። ግን እንደዚሁ ደግሞ እንዲያቅሙ እንደ ሰውየው ሁኔታ እንደዚሁ ቢሆንም በጣም ነው የሚያምረው። ማሻአላህ። እና ያው እህታችን ኢንሻአላህ ለእሷ ይሄን ለእናቷ ደግሞ በሌላ ዘር
አዛኛው ትእዛዙ ተሰርቶ በጣም ቆየ። ከኢንተርኔት ውጭ ስናው ሁላችንም ያው እኔ ራሱ ይሄ ብዙ ብር ይዞብኝ ነው የከረመው። እንግዲህ በአጋጣሚ ልጅቱ ጋር ካልተገናኘን ለሌላ ሰው አድርገዋለሁ ምናምን እያልኩ ስወስን ነው እንደገና አሁን የተከፈተልኝ ማለት ነው። እንዲሁም ለእናቷ በሌላ ከለር አሰርታለች፣ ያንንም ማሳያችሁ ነው የሚሆነው በሌላ ጊዜ እሷ ማየት ስለምትፈልግ። እንግዲህ ይሄ የተሰራው የፍራሽ ልብሱ በ1000 ብር የትራሱ ደግሞ 350 ብር የተሰራ ነው። እንግዲህ ትንሽ ቆየት አለ፣ ከወር በላይ ይሆነዋል ይሄ የተሰርቶ እንኳን እንትን ካለ ማለት ነው። ይሆናል ብዬ አስባለሁ። ብቻ እኔ ወቅቱ ረዝሞብኛል፣ በጣም ነው የረዘመብኝ ማለት ነው። ከኢንተርኔት ውጭ ሁኜ ያሳለፍኩት ሰዓት ረዝሞብኛል። እንግዲህ ወራቱ ከይህም ሊያንስ ይችላል፣ ሊበልጥም ይችላል። አለሁ አለም በትክክል አልቆጠርኩትም። እና እናንተም ደግሞ አትርሱኝ፣ አበረታቱኝ እላችኋለሁ። ምንጣፉ በጣም የሚያምር ነው። በጣም አሁን እኛ የምናነጥፈው እንደዚህ ዲዛይኑ በጣም የተለመደ ነው። እነዚህ ደግሞ ትንሽ ማሻአላ፣ እኔ ከቤቴ ስለማላየው መሰለኝ ለየት ብሎብኛል፣ ያምረኛል ይሄ ማለት ነው። እና እህታችን በምርጫሽ ችግር የለውም ስላለች በምርጫዬ የፍራሹን ልብስ እሷ ናት የመረጠችው። ከዛ ደግሞ ምንጣፉን ለዛ ለፍራሽ ልብሱ ያጠቅማል ብዬ ያልኩትን በእኔ ምርጫ ገዝቼላታለሁ። እንደሚያስደስታት ተስፋ አደርጋለሁ። ያው አንድ ነገር ግን ልንገራችሁ፣ ለእኔ ደስ የማይለኝን ነገር ራሱ እኔ ማድረግ አልፈልግም። በቃ ደስ የሚለኝን ነገር መርጭ ነው። ካላገኘሁ እንኳን የትራንስፖርት ለምን አልከስርም፣ እመለሳለሁ እንጂ አልገዛትም። ህሊና አይቀበለኝም። እና እኔ ይሄ በጣም ሁሉ ሰው ራሱ የሚያዩት ሁላ በጣም ነው ያምራል የሚሉት ማለት ነው። ያሳየኋቸው ነበር እና እኔ ጋር ነው የከረመው። ያው እኔ ጋር ነው የከረመው ስላችሁ ግን እንደዚህ አንጠፊ አይደለም። አሁን ነው ለማሳየት ያነጣጠፍኩት። ታጥፎ ነው ጥፋቱ እንኳን ይለያል። ይኸውላችሁ ገና አሁን ነው የተዘረጋው እና በጣም ማሻአላህ የሆነ አጣቃሚ ከለር አጋጣሚ እንኳ ሁኑ ይህን ምንጣፍ ይሄ የፍራሹን ልብስ መቀየር ብትፈልግ ብዙ ለብዙ ከለር የሚያጣቀም ነው። አንድ ወጥ ከለር ሲሆን ግን ትንሽ ይከብዳል። ሌላ ነገር ስንቀይር የሆነ እንትን ይልብናል እና እንደዚህ ኮሌክሽን የሆነ ከለር ደስ ይላል ለቤታችን ማለት ነው። እና ባይቢ ያለው ነገር ይህንን ይመስላል። ኢንሻአላ አያራርቀና አለ ሀገራችንን አለ ሰላም ያድርግልንና ኢንሻአላ ያረብ ሁላችንም እንደዚሁ የሩቁ ቀርቦ በአንድ እንደ እስከ ዛሬው በሰላማዊ ሁኔታ የምናሳልፋል ያድርገን። ያው የዱንያ ነፋስ አይጠገብም። ሁሌም ቢሆን ለሰው ልጅ ሰላም ያስፈልገዋል። በዱንያ ላይ በሰላም መኖር የማይፈልግ የለም። ኢንሻአላ አልሀማን ያርገን እና ያው ኢንሻአላ ኔትወርኩ እንዳልኳችሁ አስተማማኝ እና ጥሩ ከሆነ ኢንሻአላ በዚሁ እየተገናኘን የምንመካከር ነው የሚሆነው ስለ ሁሉም ነገር እና ይሄ በጣም የሚያምር ነው። አያችሁት? እስቲ በቅርብ የትራስ ልብስ እሱ ያዘዘችው 12 የትራስ ልብስ 10 የትራስ ልብስ 4 የፍራሽ ልብስ ነው። ይሄ በጣም ነው የሚያምረው። ማሻአላ እና ፈርጦቹ ራሱ እንደዚህ አያችሁት? ፈርጦቹ እንደዚህ በክር ሲሆኑ በጣም አሪፍ ነው። ሲታጠብ አያሰጋም፣ ግን የሆነ ልክክ በሚለው ከሆነ እኔ ፈራዋለሁ በዛ ለማስደረግ። ምክንያቱም ሳጥበው ልቅቅ ቢልብኝ ሳ ነው የምለው እና በዚህ ማሰራቱ የተሻለ ነው ብዬ አስባለሁኝ። አብሽሩ እንግዲህ ያለውን ነገር በአዲስ ቪዲዮ ደግሞ እንደዚሁ እየሞካከርኩ እመጣለሁ። እኔም አበረታቱኝ። ያው የዩቱብ ነገር አንዴ ጥፍት ካልን ያው መረሳት ነው። አትርሱኝ፣ አንረሳሳ እላችኋለሁ። ሰላም አሌይኩም ወረህመቱላሂ ወበረካቱሁ።